ዛሬ መላው የእግር ኳስ አፍቃሪ ምሽት 3:45 በእኛ ሰዓት አቆጣጠር ማለት ነው አንድ ታላቅ ቀጠሮ አለው። ሊያውም በእያለበት ሆኖ ተሳታፊ የሚሆንበት የግሎባላይዜሽን ማለትም ዓለምን ወደ አንድ መንደር ማምጣት የሚለው መርህ የሚተገብርበት ወደ ዩክሬን ዋና ከተማ ኬቭ ኦሎምፒክ ስቴዲየም ትኬት ቆርጦ አለም በስፍራው ባይጋዝ እንኳን ሁሉም እግር ኳስ ወዳጅ ዛሬ ምሽት አዎ አንድ ጨዋታ መመልከቱ አይቀርም። ሪያል ማድሪድ ከሊቨርፑል የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ። በርግጥ ሁሉም ተመልካች ማድሪድም ሆነ ሊቨርፑል እኩል 11 ተጫዋቾችን ይዘው እንደሚገቡ ጠንቅቆ ያውቃል። ነገር ግን አብዛኛው በሁለት ተጫዋቾች ላይ ትኩረቱን እንደሚያደርግ ያያሌዎች አስተሳሰብ ነው። ምክንያቱም ሁለቱ ተጫዋቾች በዛሬው የኬቭ ጨዋታ ቡድናቸው አሸናፊ ቢሆን ከሚያገኘው 80 ሚሊዮን ፓውንድ ሽልማት በላይ በግላቸው የሚያስገኝላቸው ጥቅም አለና። ዛሬ ከሁለቱም ጎል ይጠበቃል። ከሁለቱም ለጎል የሚሆን ኳስ ማቀበልም እንዲሁ። በጨዋታው ገኖ የወጣ ተጽኖ ፈጣሪነቱ ይጎላና የቡድን ውጤትን በማድመቅ አሸናፊ ያደርጋል። መሐመድ ሳላ በቀዩ ማሊያ፣ ክርስቲያኖ ሮናልዶ ደግሞ በነጩ። የ33 ዓመቱ ፖርቹጋላዊ ኮከብ ሮናልዶ ያለፉትን ዓመታት ከባርሴሎና አርጀንቲናዊ ሊዮኔል ሜሲ ጋር ምርጥ ተጫዋችነት ክብርን ለመቀዳጀት ሲፎካከር ቆይቷል። ቀድሞ በወጣትነቱ ድንቅ ተጫዋች እንደሚወጣው ያሳየ ነበረው አቋም በግልጽ ያሳብቅ ነበር። በርግጥ ያኔ ታለንትድ በት ኖት ኢፌክቲቭ የሚል ትችቶችን በብዙ የኳስ ተንታኞች ቢያስተናግድም ያስወቅሱት የነበሩ ጉለቶችን በጠንካራ ስራ በመቅረፍ ለዛሬው ታላቅ ማንነቱ በቅቷል። ፖርቹጋላዊ ወደ ስፔኑ ክለብ ሪያል ማድሪድ በወቅቱ ሪከርድ በሆነ ዋጋ በ80 ሚሊዮን ፓውንድ ከማምራቱ በፊት በእንግሊዝ ፕሪሚየር ሊግ በሰር አሌክስ ፈርጉሰን አመራርነት በማንቸስተር ዩናይትድ ነበር የስኬት ጉዞውን ማሳመር የጀመረው። በእንግሊዝ የአምስት ዓመት ቆይታውም ሁሉንም ክብሮች ተቀዳጅቷል። በቻምፒየንስ ሊጉም በ156 ጨዋታዎች 121 ጎሎችን ከማስቆጠር ባለፈ የሪያል ማድሪድም ሆነ የሀገሩ ፖርቹጋል የምንጊዜም ከፍተኛ ጎል አስቆጣሪ ነው። በግሉም የባላንዶር ክብርን 5 ጊዜ በመጎናጸፍ ከሜሲ ጋር ይስተካከላል። ግብጻዊው መሐመድ ሳላ በርግጥ እንደ ሮናልዶ የጎላ ስም የለውም። ምክንያቱም የዓለም እግር ኳስ አፍቃሪን ቀልብ ለመሳብና አድናቆት ለማግኘት በ2014-15 የውድድር ዘመን በቼልሲ በጆዜ ሞሪኖ አመራርነት ያልተሳካ ጊዜ ማሳለፍና ወደ ጣሊያኑ ሮማ በማምራት ራሱን በማሻሻልና በማጎልበት የሊቨርፑሉን አሰልጣኝ የርገን ክሎፕን በማሳመን በ36.9 ሚሊዮን ፓውንድ በመምጣት ብቃቱን የግድ ማስመስከር ነበረበት። ያን ደግሞ ከ101000% በመከወን በአንድ ዓመት ውስጥ እጅግ ቃሉ በርግጥ ያንስበታል ክስተት በመሆን ተወጣው። አሁን መሐመድ ሳላ ማለት ያኔ ሞሪኖ በቼልሲ ክብር እንዳልሰጡትና እንደገፉት አይነት ተጫዋች ሳይሆን የቀዮቹ መኩሪያና ግርማ ሞገስ ጀርባው ላይ 200 ሚሊዮን ፓውንድ ዋጋ የተለጠፈበት እንዲሁም የአፍሪካና የመላው ግብጻዊ መገለጫና ኩራት ነው። ከሮማ ሊቨርፑልን በተቀላቀለበት ዓመትም ለአንፊልዱ ክለብ 44 ጎሎችን ከመረብ በመዶል በባርሴሎና የተነጠቋቸውን ድንቅ ተጫዋቾች ሊዩስ ሱዋሬዝና ፊሊፕ ኩቲኒዮን ታማኝ የቀዮቹ ደጋፊዎች ሙሉ ለሙሉ አንቀረው እንዲረሷቸው በማድረግ አንጀታቸውን አረስርሷል። የፕሮፌሽናሎች እግር ኳስ ማህበር የዓመቱ ምርጥ ተጫዋች ክብርን በግሉ ያገኘው ሳላ በአውሮፓ ቻምፒየንስ ሊግ ዘንድሮ ያገባቸው 10 ጎሎችና ከቡድን አጋሮቹ ጋር የተጣመረበት ውህደት ለዛሬው የፍጻሜ ጨዋታ ሊቨርፑል ተፋላሚ እንዲሆን አስችሎታል። ታዲያ ዛሬ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ የእግር ኳሱ ዓለም ካያቸው ምርጥና ታሪካዊ ተጫዋቾች ተርታ ስሙን አይረሴ በማድረግ የሰደረውና ራሱን ከዘርፉ ለማግለል ጥቂት ዓመታት የሚቀሩትን ክርስቲያኖ ሮናልዶንና ወደፊት ታላቅ ኃላፊነት እንዲሁም ጠንካራ ስራ የሚጠብቀውን ከዛም ባሻገር ወርቃማ የእግር ኳስ ዘመኑ ላይ የሚገኘው መሐመድ ሳላህን በኬቭ ፍለፊት ያፋጥጣል። ማን በጨዋታው ተጽዕኖ ፈጣሪ ይሆናል? 11 ቁጥር ወይንስ 7 ቁጥር መለያ? ኦሎምፒክ ስቴዲየም ዛሬ ምሽት ምላሽ ይሰጣል።